ሰላም ጤና ይስጥልኝ የዘኪቲዩብ እድምተኞች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤትም እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስ እንገኛለን። አደራችሁን ምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን ምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን። Thank you.
ሰላም ዋላችሁ። አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን የተከበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዲያንን ለምትመግቡ ለምትደግፉ ያቅመ ደካማን ቤት ለምታድሱ ደጋግሎ ናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬ ምገባ ምራተ ስላሴ ሰኛ ዓመት መታሰቢያ በጋርዶን የመገቡልን የምረት ስላሴ ነፍስ ይማርልን ነፍስ ይማርልን። ለቤተሰቦቻቸው ለወዳጅ ዘመዶቻቸው ሀዘናቸውን የያዘን ዳርቻ ያደርግልን። የመገቡልንን በጋርድ የመገቡልን ቤተሰብን በእድሜ በጤና ይጠብቅልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ እንዲሁም በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዲያ ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዲያንን ለመመገብ ለመደገፍ የአቅመ ደካማን በል ለማደስ ለምትፈልጉ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይቨር ላይ እንዲሁም በአካል ጎጃም ምረንዳ ወለጋ ሆቴል ፊት ለፊት በመምጣት መመገብ መደገፍ ትችላላችሁ። በድጋሚ ምረተ ስላሴ ነፍስ ይማርልን ነፍስ ይማርልን። በያላችሁበት ሰላማችሁ ብዝት ይበልልን። Thank you.